እንደዚህ ለመሰባሰባችን ምክንያት ነው። ሃሌሉያ ክብር ለጌታ ይሁን። ወደ እግዚአብሔር መንግስት የገባንበት የዘላለምን ህይወት የወረስንበት ክብር የሆነው የኢየሱስ ክርስቶስ ደም ለኔና ለእናንተ ፈሶልናል። ይህንን ደም ዛሬ ልናመሰግን አፕሪሼት ልናደርግ ልናደንቅ ደሞ በዚህ አለን። ክብር ለጌታ ይሁን። ለኔ ስለፈሰሰው ስለገዛኝ ስለ ኢየሱስ ደም ዛሬም ደሞ ከአቤል ደም ይልቅ መልካምን ስለሚናገርልኝ ስለኔ ስለሚታየው የልጅ የኢየሱስ ክርስቶስ ደም እግዚአብሔር ሆይ አመሰግናለሁ። በደም የተደረገ ቤዛነቴን አግኝቻለሁ።
ስለ